ሰላም ውድ የዙም አድቨርት ቻናል ተከታታዮች እንደምን ሰነበታችሁ? ዛሬ ይዤላችሁ መጣሁት የአይዲኤም ወይም ኢንተርኔት ዳውንሎድ ማኔጀር እንዴት ነው ከክሮም ብራውዘር ጋር ወይም ከየትኛው ብራውዘር ጋር ኢንተግሬት አድርገን እንጠቀምበት የሚችለው የሚለውን ነገር አሳያችሁ መጥቻለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቀጣይ በሚሰሩት ቪዲዮዎች ላይ አስተያየት በመስጠት ከጎናችን እንድትሆኑ እንላለን። ኦኬ አሁን በቀጥታ ወደ ጉዳዩ ነው የምገባው። መጀመሪያ አይዲኤም ወይም ኢንተርኔት ዳውንሎድ ማኔጀር ዳውንሎድ አድርጋችሁ ኢንስቶል ስጨርሱ እንዴት ነው ኢንተግሬት ማድረግ የምችለው ክሮም ብራውዘር ጋር የሚለውን ነገር ነው። መጀመሪያ ወደ ክሮም ገብተን እቺ 3.1 ተጭነን ሞር ቱልስ የሚለው ገብተን ኤክስቴንሽን እንነካለን። እንደምታዩት አይዲኤም ወይም ኢንተርኔት ዳውንሎድ ማኔጀር ኢንተግሬት አልተደረገም። ስለዚህ ማንኛውንም ቪዲዮ ወይም ፋይል ዳውንሎድ ማድረግ አንችልም በቀላሉ ማለት ነው። ስለዚህ እንዴት ነው አይዲኤምን ወደዚህ ብራውዘር ኤክስቴንሽን የምናመጣው የሚለውን አሳያችኋለሁ። በመጀመሪያ ኢንተርኔት ዳውንሎድ ማኔጀር እኔ አሁን ኢንስቶል አድርጌ ጨርሻለሁ። ዘን ዚስ ፒሲ ወይም ወደ ሎካል ዲስክ እንገባና ክሊክ እናደርጋለን። ዘን ፕሮግራም ፋይልስ እጅ ዋናው የዊንዶውስ ሲስተም ላይ የሚገኝበት ቦታ ላይ ክሊክ እናደርጋለን። ይኸው እዚህ ጋር ኢንተርኔት ዳውንሎድ ማኔጀር ኢንስቶል ስላደረኩት ነው ኦልሬዲ። ዘን አንዲት ፋይል ብቻ ነው ወደ ዴስክቶፕ የምንወስደው ኮፒ አድርገን። ኦኬ ይኸው እዚህ ጋር idm jc ext.crx የምትለውን ችን ድራግ አድርገን ወይም ኮፒ አድርገን ወደ ዴስክቶፕ እንወስዳለን ማለት ነው። ኦኬ ኮፒ እናድርገው። ኦኬ ኮፒ እንዘጋዋለን። ራይት ክሊክ አድርገን ፔስት እንላለን። ከዛ ሪኔም እናደርገዋለን። ይሄንን ራሱ ለምን ወደ ኤክስትራክት ፋይል እንዲወስድልን ማለት ነው። ሪኔም እንለውና እቺ መጨረሻዋን crx ከዶት በኋላ ያለችዋን zip ዚፕ ፋይል ማለት ነው። yes እንለዋለን። ይሄው እንደምታዩት ኤክስትራክት ተሆኗል ማለት ነው። ይሄ ዘን አንድ ፎልደር ዴስክቶፕ ላይ ክሬት እናደርጋለን። idm 123 እሺ። ከዛ ይሄ ኤክስትራክት ፋይሉን ራይት ክሊክ እናደርግና ኤክስትራክት ፋይልስ ከዛ ይሄ ፎልደር ክሬት ያደረግነው ዴስክቶፕ ላይ ስለሆነ ዴስክቶፕ እንገባና ይሄው idm 123 ይላል። ኦኬ አሁን ገብተን እንየው። ይሄው እንደምታዩት ኤክስትራክተር ሆኖና ሲሆን ዘን አሁን በቀጣይ ወደ ክሮም ብራውዘር እንገባለን። እችን ዴቨሎፐር ሞድ የምትለዋን ኦን እናደርጋታለን። ሎድ አንፓክድ የሚላለን ፓክ ኤክስቴንሽን አፕዴት አለ። ስለዚህ ሎድ አንፓክድ የምትለዋን ክሊክ እናደርጋለን። ዴስክቶፕ ላይ ቀጥታ idm 123 ብዬ ክሬት ያደረኩለትን ፎልደር እንነካለታለን። አትክፈቱት፣ እዛው ላይ ዋን ክሊክ ብቻ ነው። ሴሌክት ፎልደር ከታች እንደምታዩት ይሄው
አሁን ኤክስቴንሽን ተሰራለን ማለት ነው። እቺ ኤረር የምትለዋ ነገር እንድጠፋለን እዚህ ዴቨሎፐር ሞድ የምትለዋ ታጠፋታላችሁ ማለት ነው። ያው የለም አሁን በቃ ከዚህ በኋላ የትኛውንም ቪዲዮ ሆነ ፋይል በቀላሉ ዳውንሎድ ማድረግ ትችላላችሁ በአይዲኤም ሶፍትዌር ማለት ነው። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በቀጣይ ለምንሰራቸው ቪዲዮዎች እንድታዩ ያግዛችኋል። የደወል ምልክቱን ብትጫኑ ሁሌም ኖቲፊኬሽን እንዲገባላችሁ አዳዲስ ስራዎቻችንን ያግዛችኋል። ለዛሬ ይሄ ነበረ። መልካም ቀን። ቻው ባይ ባይ።